ሰላም ውዴ ቻና ላይ ቤተሰቦች፣ ዛሬ ይዤላቸው የመጡት ፒሲ እንደተተካከለ እና እንትን ለማለት ነው። ስትሪም አደርጋለሁ ቲክቶክ ላይ ከዚህ በኋላ ማለት ነው። እና ቲክቶክን ገብታችሁ ፎሎ አድርጉ እና ቻና ላይ ሰብስክራይብ አድርጉ አዲስ ከሆናችሁ እና 500 ሰብስክራይብ በርልን ገባ ነው ማለት ነው። ይህም በቃ ለመናገር ነው ቪዲዮ የሰሩት ማለት ነው። የቀረውን ጌም ፕሌይ አለ፣ ጌም ፕሌይ ተመልከቱ ማለት ነው። አመሰግናለሁ።